Cutting your mother. Fano is very, very dangerous talking in the world. Thank you, Faranj. የፋኖ የህይወት ታሪክ እውነተኛ የፋኖ የህይወት ታሪክ ፋኖ ከናቱ ከኢትዮጵያውያን ከአባቱ ከኮሌክሽን ከትግራዋይም ከኦሮሞም ከአማራም ከኢትዮጵያ ብሔር ብሔረሰቦችና እንደዚሁም ከናይጄሪያና ከሸርምጥና የሚወዱ ከተለያዩ ሀገር የሚመጡ ፈረንጆች ስብስብ ዲቃሎች ናቸው። ፋኖ ድሮ ኢትዮጵያ ውስጥ የሆነ ፋውንዴሽን በሚስተር ካርል ተቋቁሞ ነበር። እዛ ውስጥ አድጎ አባታቸው የማይታወቅ ድርጅት ፋኖ ብሎ ራሱን ጠርቶ ኢትዮጵያን እያስቸበረ ይገኛል። እዚህ ቲክቶክ ስር እየመጡ ደግሞ አፋቸውን ሊከፍቱ ይፈልጋሉ። እኔ አማራሃለሁ፣ ወላሂ አማራሃለሁ አልኩ። አማራሃለሁ እናት ትበዳ ብዬ እንደዚህ ነግራለሁ ማለት ነው። የሸርሙጣ ልጅ አንድ ሰው ፋኖ የሚል ስም ይዘህ መጣ እዚህ ተሳድበ ማለት ነው። ኩንኪውን አባቴን ከመቃብር እያወጣው ነፋልሃለሁ። ሄድ እዛ የለመድክበት ቦታ ገባ። የለመድክበት ቦታ አፍህን ጥረግ። እኔ ሙባሪክ ነኝ። እሺ እድሜ ልኬን ከፈለገ አብይና ጀዋርና ጃልመሮና የኦሮሞ ህዝብ ሁሉም ከፋኖ ጋር ከሆነ ወላሂ እኔ ከፋኖ ጋር አልሆንም። ሰማችሁ? እድሜ ልኬን እኔ ፋኖ ከሚገዛኝ መለስ የሞተው መለስ ሞቶ ራሱ ለኔ መለስ ይበልጥልኛል። ወላሂ አልዓዚም ወላሂ ብዬ ማለት ነው። ከፈለጋችሁ ድፍን የኦሮሞ ልጆች ጥሉኝ። እኔ ከፋኖ የሞተው መለስ ይበልጥልኛል። መሌ እኔ ልሙት ጀግና ሙቴ ትበልጣለህ አንተ። መለስ ሞቶ ይግዛኝ እኔን ፋኖ ከሚገዛኝ ፋኖ 24 ሰዓት ከሚገዛኝ በህይወቴ እያለሁ መለስ መቃብር ውስጥ ሙቶ 100 ዓመት ይግዛኝ። እሺ የሸርሙጣ ልጅ እንደዚህ ብዬ ነው ልክህን የምነግርህ ማለት ነው። ቆሻሻ ፋኖ ማለት እኮ ባሪያ ማለት ነው። ትርጉሙ ፋኖ ማለት ባሪያ ማለት ነው። ባሪያ ደግሞ ባሪያ ነው። እናታችሁ አፈር ትብላ እንደዚህ